ባባ ባንጋ ማናት? 3000 ዘመን አስቀድማ ያየችው ዓይነ-ሥውር ትንቢት ተናጋሪ ዓለማችን ላይ ስለሚከናወኑ ወደፊት ስለሚከሰቱ አስፈሪ አስደንጋጭና አስገራሚ ትንበያዎችን ሰጣለች። እንመልከታቸው። ያዘጋጀልን ቱካ ማቴዎስ። ሰላም ጤና ይስጥልን ክቡራትና ክቡራን ውድ የቻናላችን ቤተሰቦች እንደምን ሰንብታችኋል? ይህ ቱካ ኤልቲዩብ ነው። በቻናላችን ዘውትር ወደ እናንተ የምናደርሳቸው አዝናኝ አስተማሪና ቁም ነገር አዘል ዝግጅቶቻችን ይደርሷችሁ ዘንድ ቻናላችንን ሰብስክራይብ ላይክ እና ሼር በማድረግ ቤተሰብ ይሁኑ እያልን በዛሬው ዕለት ባባ ባንጋ ማናት የተሰኘውን ልዩ ዝግጅት እኔ ማዓዛ ይዤላችሁ ቀርቤያለሁ። ተከታተሉኝ ዘንድ በአክብሮት ጋብዛለሁ። ባባ ባንጋ በአስገራሚ ትንበያዎቿ ምክንያት የባልካኗ ኖስትራዳምስ በመባል ትታወቃለች። ይህች ቡልጋሪያዊ ትንቢት ተናጋሪ ዓይነ-ሥውር ከኖረችበት ጊዜ ተሻግራ እስከ 3000 ዘመናት ተመልክታ ስለሚከሰቱ ክስተቶች አንዳች ሳታዛንፍ ተንብያለች። የሆኑላትም አሉ። ወደፊት ደግሞ እሷ እንዳለች ይሆናል ተብሎ የሚጠበቅም አለ። መጪው ጊዜ የሚታያት ዓይነ-ሥውር ትንቢተኛ ባባ ባንጋ ማናት? የተነበየቻቸውና የሆኑላት ትንቢቶችስ የትኞቹ ናቸው? የዓለም ፍጻሜ ይሆናል ያለችው ቀንስ መቼ ነው? ቫንጌላ ፓንዴቫ ጉሽትሮቫ ሙሉ ስሟ ሲሆን በቡልጋሪያ ገጠራማ ስፍራ እንደ ኤሮፓያን አቆጣጠር ኦክቶበር 3 1911 ተወለደች። ያለ ጊዜዋ 9 ወር ሳይሞላት የተወለደችና በተወሳሰቡ የጤና ችግሮች የምትሰቃይ ጨቅላ ነበረች። በአካባቢው ወግ መሰረት ህፃኗ በህይወት ልትተርፍ እስክትችል ድረስ ስም አልወጣላትም ነበር። ህፃኗ ለመጀመሪያ ጊዜ ድምፅ አውጥታ ስትጮህም አንዲት አዋላጅ ወደ ጎዳና ሄዳ የማታውቀውን ሰው ለህፃኗ ስም እንዲያወጣ ጠየቀችው። እንግዳው ሰውም የህፃኗ ስም አንድሮማሃ ወይም አንድሮሜሽ የሚል እንዲሆን ሐሳብ አቀረበ። ግን ይህ በመቄዶንያ ቡልጋሪያ ማህበረሰብ ውስጥ ጸረ ሄለናዊ ስሜት በነበረበት ጊዜ በመሆኑና የወጣላት ስም በጣም ግሪካዊ በመሆኑ ውድቅ ተደርጓል። በኋላ ቫንጄሊያ የሚል ቡልጋሪያኛ ስም ወጥቶ ጸደቀላት። አባቷ በአንደኛው የዓለም ጦርነት ወቅት ወደ ቡልጋሪያ ጦር እንዲገባ የተደረገ የውስጥ የመቄዶንያ አብዮታዊ ድርጅት የመብት ተሟጋች ሲሆን እናቷ ብዙም ሳትቆይ ሞተች። የዩጎስላቪያ ባለስልጣናት ለቡልጋሪያ በሚያደርገው የድጋፍ እንቅስቃሴ አባቷን በቁጥጥር ስር አውለው ንብረቱን ሁሉ ወሰዱ። የቫንጋ ቤተሰብም በአስከፊ ድህነት ውስጥ ወደቀ። ቫንጋ በእድሜዋ እንደ አስተዋይ ተደርጋ ትቆጠር ነበር። በጨዋታ መሃል አውቀው የታመሙ የሚመስሉ ህፃናትን ፈውሽልን በማለት አንዳንድ ጽዋት እያያዘች ከእኩያ ህፃናት ልጆች ጋር ስትጫወት አስደናቂ ዝንባሌዎቿ በግልጽ መታየት ጀመሩ። የዓይን ብርሃኗን ያጣችበት ምስጢራዊ አጋጣሚ በራሷ ምስክርነት መሰረት በህይወቷ ውስጥ ትልቅ ለውጥ የተከሰተው አውሎ ንፋስ ወደ አየር አውጥቶ በአቅራቢያው ባለው መስክ ውስጥ ሲወረውራት ነበር። ይህ ከተከሰተ በኋላ እምጥ ትግባም ስምጥ ሳይታወቅ ቫንጋ ጠፋች፣ ተሰወረች። ከረጅም ፍለጋ በኋላ ተገኘች። እንደ ዓይን ምስክሮች ቫንጋ በፍለጋ ስትገኝ በጣም በፍርሃት ተውጣ ዓይኖቿ በአሸዋና በአቧራ ተሸፍነው በህመሙ ምክንያት ዓይኖቿን ልትከፍታቸው አልቻለችም ነበር። ከዚህ ክስተት በኋላ እንዴት እንደሆነ ባልታወቀ ምስጢራዊ ጉዳይ ትንቢት ተናጋሪ፣ ፈዋሽ፣ ሙታንን አናጋሪ ከተለመደው የሰው ልጅ የተፈጥሮ ኃይል የላቀ ችሎታ ያላት ሆነች። ያጋጠማትን የዓይን ጉዳት ለመፈወስ
ከፊል ቀዶ ጥገና ለማከናወን እንኳ የሚያስችል በቂ ገንዘብ ቤተሰቦቹ አልነበራቸው። ይህም ቀስ በቀስ የዓይነ ብርሃኗን አሳጣት። እንደ አውሮፓውያን አቆጣጠር በ1925 ቫንጋ ለሶስት ዓመታት ወደ ዓይነ ሥውራን ትምህርት ቤት አመርታ ብሬልን ማንበብ፣ ፒያኖ መጫወት እንዲሁም ሹራብ መስራት፣ ምግብ ማብሰልና ማጽዳት የተማረች ቢሆንም ይህ ችግር የማይለያት ሴት የእንጀራ እናቷ ከመውተች በኋላ ታናናሽ ወንድም እህቶቿንም ለመንከባከብ ትምህርቷን አቋርጣ ወደ ቤት መመለስ ነበረባት። ቤተሰቧ በጣም ደሃ ስለነበሩ ቀኑን ሙሉ መስራትና ማገዝ ነበረባት። እንደ አውሮፓውያን አቆጣጠር በ1939 በ28 ዓመቷ ቫንጋ በሳምባ በሽታ ተጠቃች። የዶክተሮቹ ማስተያየት በቅርቡ ትሞታለች የሚል ነበር። እሷ ግን በአስደናቂ ሁኔታ በፍጥነት አገገመች። የፈውስና የትንቢት አገልግሎት መስጠት የጀመረችበት አጋጣሚ በሁለተኛው የዓለም ጦርነት ወቅት ዩጎዝላቪያ ተወረረችና በአክሲስ ኃይሎች ከተከፋፈለችና ስትሩምካ ከቡልጋሪያ ተቀላቀለች። በዚያን ጊዜ ቫንጋ አማኞችን የመፈወስና ትንቢት የመናገር ችሎታዋ ሰዎችን ይስብ ጀመር። ብዙ ሰዎች ዘመዶቻቸው በህይወት መኖራቸውን ወይም የሞቱበትን ቦታ ለመፈለግ ፍንጭ ለማግኘት ተስፋ አድርገው ጎበኙዋት። ከጎበኙዋት የሀገር መሪዎች ውስጥም ኤፕሪል 8 ቀን 1942 የቡልጋሪያ ቄሳር የነበረው ቦሪስ 3ኛ ይገኝበታል። ቫንጋ ግንቦት 10 ቀን 1942 የወንድሙን ገዳዮች ለመጠየቅ የመጣውን ነገር ግን በቀልን ላለመፈለግ ቃል የገባላትን የቡልጋሪያ ወታደር ዲሚትሪ ጉሽቴሮቭን ያገባች ቢሆንም ብዙም ሳይቆይ ባሏ ሞተባት። ቫንጋ በሚለው ስሟ ላይ ባባ የሚል መጠሪያ ታክሎላት ባባ ቫንጋ በሚል ስያሜ መጠራት ጀመረች። በቡልጋሪያ ቋንቋ ግራንድ ማዘር ቫንጋ ሀያቴ ቫንጋ እንደማለት ነው። መላው ዓለም በዚህ አስደናቂ ችሎታዋ እስከሚያውቃት ድረስ በትውልድ አካባቢዋ የትንቢት የፈውስ አገልግሎት እየሰጠች ኖረች። ዝናዋን አይቶ በተላላቅ ሰዎችና ተራ ሰዎች መጎብኘቷን ቀጠለች። ከሁለተኛው የዓለም ጦርነት በኋላ የሶቪየት ህብረት የኮሚኒስት ፓርቲ ዋና ጸሐፊን ጨምሮ ከተለያዩ የሶቪየት ሪፐብሊኮች የቡልጋሪያ ፖለቲከኞችና መሪዎች ምክሯን ፈልገው ይመጡ ነበር። የተናገረቻቸው ትንበያዎቿ መሬት ጠብ ሳይሉ በጋሃድና በተግባር ሲፈጸሙ በምትሰጠው የፈውስ አገልግሎት ብዙዎቹ ሲድኑ ስሟ ቀስ በቀስ እየታወቀ ዝናን እያተረፈች በመምጣቷ የአገር መሪዎች፣ ሳይንቲስቶችና የታሪክ አጥኚዎች፣ የወቅቱ ኮሚኒስት ፓርቲ መሪዎች ሳይቀሩ ወደዚህች አስተማማኝ ሴት ቤት በማምራት ምክሯን መቀበልና ትንቢቷን ሰምተው አካሄዳቸውን ማስተካከል ያዙ። ቫንጋ በቡልጋሪያኛ ከፊል ማንበብ የምትችል ሲሆን በሰርቪያኛ የብሬል አይነት የዓይነ ሥውራን ጽሑፍ ማንበብ ትችላለች። እሷ ራሷ ግን ምንም አይነት መጽሐፍ አልጻፈችም። ነገር ግን በወቅቱ የተናገረቻቸው ትንቢቶቿ በተለያዩ ሰዎች ተመዝግበው ተይዘዋል። በኋላ በቫንጋ ሕይወትና ትንቢቶች ላይ በርካታ መጽሐፍት ተጽፈዋል። ከተነበየቻቸው ትንቢቶች መካከልም የሶቪየት ህብረት መፈራረስን አስቀድማ ተናግራለች። የቼርኖቬል የኒውክለር ማብለያ ላይ ደረሰውን አደጋ እንዲሁ አስቀድማ ተናግራ ነበር። ስለ ልዕልት ዲያና ሞትም ተናግራለች። የሩሲያ የባህር ሰርጓጅ መርከብ የሆነችው ኩርስክ መስመጥ እንዲሁ ተናግራለች።
እንደ አውሮፓውያን አቆጣጠር በ2000 ኮርስክ የተባለችው የሩሲያ ግዙፍ የኒውክሌር ማብለያ መርከብ በድንገተኛ የውቅያኖስ ማዕበል ተመታች። መስከረም 11 ወይም የአሜሪካ 911 ጥቃቶችን ጨምሮ እንደ አውሮፓውያን አቆጣጠር 1989 ባባ ቫንጋ እንዲህ በማለት ትንቢት ተናግራ ነበር። አስፈሪ ወይም እጅግ አስፈሪ ነገር ይሆናል። የአሜሪካ ወንድማማቾች በሁለት ብረት ወፎች ተመተው ይድቃሉ። ተኩላዎቹ ቁጥቋጦ ወይም ቡሽ ውስጥ ይጮሃሉ። የንጹሃን ደም እንደ ጎርፍ ይፈሳል በማለት ተናግራ ነበር። ትንቢቶቿን በእንቆቅልሽ ቅንያዊ ገለጻ ስለምታስቀምጥ ይህንን ንግግሯን የዘሰን ጋዜጣ ዘጋቢ እንዲህ ይፈታዋል። ቫንጋ የአሜሪካዎቹ ወንድማማቾች ያለቻቸው ሁለቱን የኒውዮርክ መንታ ህንፃዎች ሲሆን የብረት ወፎች ስትል በምሳሌ ገለጸቻቸው ደግሞ አውሮፕላኖቹን ነው። ቁጥቋጦ ወይም ቡሽ ያለችውም የያኔውን የአሜሪካ ፕሬዚዳንት ጆርጅ ቡሽን ነው። ይህ ሁሉ ተያይዞ ሲተረጎም እንደ አውሮፓውያን አቆጣጠር በ2001 በመንትዮቹ ህንፃዎች ላይ የተቃጣውን የሽብር ጥቃትና በዚህ ሰበብም የደረሰውን እልቂት ያመለክተናል። ቶፓሎቭ የዓለም የቺዝ ውድድር አሸናፊነትን፣ ጃፓንን ስላጠቃው ሱናሚ፣ ዓለም ስላሸበረው አይኤስአይኤስ መንሳት፣ ከሰሜን ኮሪያ ጋር ያለውን ውጥረትና የበረዶ መቅለጥን ጨምሮ ተንብያለች።